ሰላም ሰላም ተመልካቾች እንዴት ናችሁ? በዚህ ቪዲዮ የሉፕ ምሳሌዎችን ወይም ኤግዛምፕሎችን እንይ እስቲ። ፎር ሉፕ፣ ዋይል ሉፕ እና ዱ ዋይል ሉፕን ተጠቅመን እስቲ አንድ ምሳሌ እንይ። ለምሳሌ ዲስፕሌ ዘ ሰም ኦፍ ዘ ፈርስት ናቹራል ነምበር ብንባል የመጀመሪያዎቹ ናቹራል ነምበሮች እስከ 10 ካሉት ናቹራል ነምበሮች ሰማቸውን አውጡ ወይም ድምራቸውን አውጡ ብንባል 1 ሲደመር 2 ሲደመር 3 ብለን መስራት እንችላለን። ምክንያቱም ያስሮቹ ብቻ ስለተባለ ያንድ ሺዎቹ የ30 ያንድ ሚሊዮኖቹ ልንባል እንችላለን። ስለዚህ እንደዚህ አይነቶችን በሆነ አይተሬሽን በሆነ በተመሳሳይ አይተሬሽን የሚሆኑ የሆነ ፓተርን ይዘው የሚንቀሳቀሱ ስራዎችን በሉፕ ተጠቅመን መስራት እንችላለን ማለት ነው። እስቲ በፎር ከፎር እንጀምር። ፎር ኢንት አይ ስታርት ፍሮም 0 አይ ሌስ ዛን 10 ዘ ፈርስት 10 ናቹራል ነምበር ከተባለ ይሄን እናረጋለን ማለት ነው። ኢንት እዚህ ጋር ሰሙን የሚይዝ ሰማቸውን የሚይዝ አንድ ቫሪያብል ሊያዝ ምክንያቱም ተደምሮ ሰሙ ይይዛል። ሰም ኢዝ ኢኳል ቱ ሰም ፕላስ አይ ማለት እንችላለን። ግን ብዙ ጊዜ የሚመከረው ይሄኛው አጭሩ አጻጻፍ ነው። ሰም ፕላስ ኢዝ ኢኳል ቱ አይ ብለን እንጽፋለን። ዘን ከሉፑ ውጪ ልውጣና ኮንሶል ዶት ራይት ላይን ልበል። console dot right line ምን አለ? እስቲ ላሳምረው። ይሄን sum is equal to ብሎ ከዛ ውጤቱን ይሄ concatenator operator ይባላል sum ብዬ ጻፍኩኝ። semicolon sum is equal to plus ማለት ማገናኘት ነው። ምንም ጥቅም የለውም። እዚህ ጋር ሲደመር ወይም አዲሽን አይደለም የሚሰራው፣ ኮንካቲኔሽን ነው፣ ማገናኘት ብቻ ነው። እዚህ ጋር ስትሪንግ ነው ያለው፣ እዚህ ጋር ደግሞ ቫሪያብል ላይ ያለው ኮንካቲኔሽን ነው። ወይም ደግሞ ይሄኛውን አንፈልግም ካልን ይሄን ኮማ እናደርገውና እዚህ ጋር 0 እንጽፋለን። ባለፈ እንዳየ ነው እዚህ ጋር 0 ብጽፍ ሶሪ እዚህ ጋር ዲስፕሌይ ያደርግልናል ማለት ነው። የመጀመሪያዎቹን 10 ነምበሮች ድምር አይ ከ0 ነው የጀመረው፣ ግን ናቹራል ነምበር ስለተባለ ከ1 እናስጀምረው። ይሄ ኢዝ ኢኳል ቱ ይሁን 1 ሲደመር 2 ሲደመር 3 እያለ ሲደመር 9 ሲደመር 10 ድረስ ውጤቱን የሚያወጣ ማለት ነው። ስለዚህ መጀመሪያ ከ1 ይነሳል። 1 ሌዛኑ ኢኳል ቱ 10 ትሩ ነው። ትሩ ከሆነ ወደ አይተሬሽኑ አይደለም ሄደው ወደዚህ ነው የሚመጣው። ወደዚህ ሲመጣ ሰም ላይ ምን አለ? 0 አለ። 0 ፕላስ 1 ስንት ነው? 1 ይሆናል። ተመልሶ እዚህ ላይ አሳይን ያደርጋል፣ እዚህ ጋር ያስቀምጣዋል። ዘን ይመጣል አይተሬት ያደርጋል። 1 ስንት ነው? 2 ይሆናል። 2 ሌዛን ኢኳል ቱ 10 ትሩ ነው። ከዛ ይደምራል። አሁንም 3 ይሆናል፣ ይደምራል። 4 ይሆናል፣ ይደምራል። 10 ይሆናል። 10 ሌዛኑ ኢኳል ቱ 10 ትሩ ነው። አሁንም ይደምራል። እዚህ ጋር ሰም ላይ ያስቀምጣል። አሁንም ይወጣና ምን ያደርጋል? ኢንክሪመንት ያደርጋል። ኢንክሪመንት ካረጋ በኋላ 11 ይሆናል። 11 ሌዛ ኖር ኢኳል ቱ 10 ምን ይሆናል? ፎልስ ነው። ፎልስ ሲሆን ከዚህ ብሎክ ውጪ ያለ ስቴትመንት ጋር ይሄዳል። እዛ ሲሄድ ምን አለ? ኮንሶል ዶት ራይት ላይን ሰም ኢዝ ኢኳል ቱ ሰም ቫሪያብል ላይ ያለውን ዳታ አውጣልኝ፣ ያለውን ቫልዩ አውጣልኝ ይለዋል። እሱ ደግሞ የያዘው እስካሁን የደመራቸውን ቁጥሮች ነው። ስለዚህ እሱን ዲስፕሌይ ያደርግልናል ማለት ነው። ኤክስኪዩት እንበለው። ስታርት ስንለው ሰም ኢዝ ኢኳል ቱ 55 አለ። ስለዚህ ከአንድ ጀምሮ እስከ 10 ብንደምራቸው ስንት ይመጣልናል ማለት ነው? 55 ቁጥር ይመጣልናል ማለት ነው። እስቲ በካልኩሌተር እንየው። ካልኩሌተር ልክፈትና ካልኩሌተር 1 ሲደመር 2 ሲደመር 3 ሲደመር 4 ሲደመር 5 ሲደመር 6 ሲደመር 7 ሲደመር 8 ሲደመር 9 ሲደመር 10 ኩል ይሆናል 55 መጣ። የኛም 55 ነው ማለት ነው። ይሄ በፎር ሉፕ ነው። ይሄን ራሱ ስቴትመንት በምን እንጻፈው? በዋይል ሉፕ እንጻፈው። በዋይል ሉፕ ዋይል ኤክስ ሌዛኑ ኢኳል ቱ 10 ኮንዲሽኑ እንደዛ ነው የሚለው። እዚህ ጋር ግን ምን አለ? ኢንት ሰም ኢዝ ኢኳል ቱ 0 አለ። ሌላ ኢንት አይ ኢዝ ኢኳል ቱ 1 አለ። አይ ነው ይሄ፣ ሶሪ አይ እንበለው። ዘን የቅድሙን ራሱን ሰም ፕላስ ኢዝ ኢኳል ቱ አይ አይተሬሽኑን እዚህ ጋር ነው የምንጽፈው ማለት ነው። አይ ፕላስ ፕላስ እናደርገዋለን። ዘን ኮንሶል ዶት ራይት ላይን
sum is equal to ይሄው ተመሳሳይ እንትን ያወጣልናል ማለት ነው። አሁንም ምን ማለት አለበት? 55 ማለት አለበት። ረን ስናረገው sum is equal to አሁንም 55 አለ። እንዴት ነው የሚሰራው? i አንድ አለው አንድ ያንሳል ወይ እኩል ይሆናል ካስር ትሩ ዘን እዚህ ጋር ድምሩን ይደምርና sum ላይ ያስቀምጣል። iteration i++ ያረጋል ሁለት ይሆናል ሶስት ይሆናል እንዲህ ያለ ቀጥልና 10 ይደርሳል። 10 ያንሳል ወይም እኩል ይሆናል ካስር ትሩ ነው ይደምራል አሁንም ኢንክሪመንት ያረጋል። 11 ጋር ሲደርስ ግን false ይሆናል። false ሲሆንበት የት ይመጣል? እዚህ ጋር ይመጣል። ይሄንን execute ያረጋል። ይሄ execute ሲያረግ ደግሞ sum is equal to sum ማለት sum variable ውስጥ ያለውን ዳታ ዲስፕሌ ያረጋል። ይሄንን ረን ስናረገው ያው እንዳየነው 55 ሆኗል። ይሄንን ራሱን አሁንም በዱ ዋይል እንስራው። እነዚህን አንጥፋቸው ዱ ዋይል አይ ሌዛ ኖር ኢኳል ቱ 10 ከዛ ሰሚ ኮለን አለ እዚህ ጋር እንዳትረሱ ኮንሶል ዶት ራይት ላይን sum is equal to plus sum ወይም ደግሞ ኮማ አርጋችሁ ያኛውን ሜተር መጠቀም እንችላለን። ከዛ እዚህ ጋር sum plus is equal to i plus plus ወይም ደግሞ ይሄንን ነገር i plus plus ሚለውን i is equal to i plus 1 ማድረግ ይቻላል። ሌላ ደግሞ i plus is equal to 1 ማድረግ ይቻላል። የምትመርጡትን እናንተ መከተል ትችላላችሁ። ግን ብዙ ጊዜ በአንድ ለሚጨምሩ ነገሮች i++ increment operator ብንጠቀም ተመራጭ ነው ማለት ነው። ይሄም ተመሳሳይ መልስ ነው የሚያወጣው። ይሄው ተመሳሳይ። ተመልካቾች በዚህ ቪዲዮ ይሄንን ኤግዛምፕል አይተናል። የተለያዩ ኤግዛምፕሎችን ደግሞ ያያዘ ዌብሳይት ሊንክ ከታች ዲስክሪፕሽኑ ላይ አረጋግላችኋለሁ። እዛ ላይ ገብታችሁ ማየት ትችላላችሁ። ተመልካቾች ይሄ የመጨረሻው የኮንሶል አፕሊኬሽን ቪዲዮ ነው። ከእንግዲህ ኮንሶል አፕሊኬሽን አንመለስበትም። ኮንሶል አፕሊኬሽን ማለት በዊንዶውስ ኮማንድ ፕሮምፕት የምንጠቀመው ሲኤምዲ በዚች ነበር እስካሁን ድረስ ዲስፕሌይ ያረጋግልን የነበረው። ከእንግዲህ ግን ኖርማል ዊንዶውስ ፎርም ወይም ግራፊካል ዩዘር ኢንተርፌስ በተን ያለው ክሊክ የምናረገው ኢንፑትም ከኪቦርድ የሚቀበልልን ብላክ ስክሪኑ ዲስፕሌይ ሳይሆን ራሳችን ዲዛይን ባደረግነው ዊንዶ የሚሰራልን አፕ መስራት እንጀምራለን ማለት ነው። እስከዛ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ባባይ ቻው።